እድለኛነሽ ማይቢ አንቺ ወደ ጉባኤ መተሽ ካወቅሽን እኔ አንቺ አላቅሽም አሁን ጌታ ሲያሳይ ማይ ወደ ድንገርሽ ዛሬ ባልጸልይ ግራ ጆሮሽና የግራ አይንሽ ይጠፋል እመት ግራ ጆሮዬ አይሰማ እነትሽ ነው ናይ ተሎ ብለሽ ደስ ያለው ለጌታ እንደገና አሽም ጨምጨባ አለታ አይችልም አለለም እግዚአብሔር ይሆናል አይሆንም አለለም ለሱ ምን ይሳናል ያራት ቀን ሬሳ ኮራ ብሎ ወጥቷል መርከብ ተሰባብሮ በሰላም ደርሰና አይችልም አለለም እግዚአብሔር ይሆናል አይሆንም አለለም ለሱ ምን ይሳናል ያራት ቀን ሬሳ ወጥቷል መርከብ ተሰባብሮ የታለ ጭምጨባ ለጌታ ሲጨላልም አይነጋ ስመስለኝ የቅርብ የምልገለል ገለል ስር በወደክቶ ሌሊት መጣህና በሰልፍ ቅር ራስን ሰፈርግ ሃሌሉያ ምን ይናት አባቴ እውነትሽ ነው ጉባኤ ለጌታ ክብር ያመጣል ለጌታ ክብር Hallelujah. እስኪ እናት ጌታ ያንቺ እናት ናይስቲ አሳይ ጉባኤ ለጌታ ክብር ያመጣል ለዚህ ነው ሁሌም ዘምረው ሁሌ ከኔ ጋር ያለ እናንተ እኔ ገላከሽም በላይ አመልካለሁ ሁሌ ከኔ ጋር ያለ ጨምጨባ ለታለ ጌታ ካንተ ጋር ሆኖ ማን ነው የከሰረ አንተ ተጠግቶ አረ ማን አፈረም ለቀረበ ተብሎ መልካም የሚያደርግ እንድስ ጌታዬ አንተ ባትናገርም እሷ ባትናገርም እሷ ባትናገርም እሷ ቁጭ ባለች እኮ ጌታ እንደዚህ አሳየኝ ስፔሲፊክ ጆሮ አሳየኝ አይኑ አሳየኝ ግራ ፓርቱ አሳየኝ ይሄ ጅማሬ ነው እንጂ እቺ ልጅ ሙሉ ሽባ እንደምትሆን አሁን ሰው መጣቀው አይኑ አንጆ ነው አይደረሰችበት ነው መጣቀው ለኔ ጌታ ሰው እንደዚህ ሆነ ያለች ይሄን ፓርት ካሳየ ሙሉ ሲያሳይ ልክ ነው ብየ ነው የሚቀበለው ያጅ ማይክ ተናስተ ዘምያለሽ ያሽ ጉባኤ ለጌታ ክብር ያመጣል ደስ ያለው ጌታ ክብር ጨምጨባ አለታ ከዚህ በላይ ለጌታ እንደገና ጨምጨባችሁን አሰሙለት እስኪ ግራ ቀኝ አለለም ማንን ፍለጋ እጥቅቀለው ለረምት ከነጋ ግራ ቀኝ አለለም ማንን ፍለጋ እጥቅቀለው ለረምት ከነጋ አይረሳው አይጥልም ጌታ ለሰላም ዘይም ቢሆን ነገ እታገስሃለው እንማትረሳ እኔ አምነሃለሁ ዛሬም ቢሆን ነገ እታገስሃለሁ እንደማትረሳ እኔ አምነሃለሁ ሃሌሉያ እንዲህ በስቲ ታዋሪው ለምዝጋና እኛ ቤት ትመጣለህ ለምዝጋና እኛ ቤት ትመጣለህ ሰሞኑ የሚዘጋጅ ምዝጋና አለ ሰሞኑ የሚዘጋጅ ምዝጋና አለ ቤታችሁ የምስጋና ቤት ነው የሚሆነው አሜን የደስታ ቤት ነው የሚሆነው አሜን በጣም ይገርም እንግዲህ አንተም ታገለግላለህ አሜን አንቺም ታገለግላለህ አሜን አንቺም ታገለግላለህ አሜን የቦታ ለውጥ ይሆናል አሜን ያድራሻ ለውጥ ይሆናል አሜን የስራ ለውጥ ይሆናል አሜን ለጌታ ሲያምጹ ክብር ያመጣል እና መሰግነሃለን እና መሰግነሃለን እና መሰግነ በለስኪ Se me broke
ይሁን ስም በረክ ይሁን በረክ ይሁን እሰይ እግዚአብሔር አምላክ ሆነልኝ ጨለማዬ በራ ጨለማዬ በራ ብርሃን ወጣልኝ ሲሆነ ከሱ ጋራ ሲሆነ ከሱ ጋራ እግዚአብሔር አምላክ ሆነልኝ ጨለማዬ በራ ጨለማዬ በራ ብርሃን ወጣልኝ ሲሆነ ከሱ ጋራ ጨብጨባ ለጌታ ለኡል ማምለጫ ሆኖኛል ለኡል መመኪያ ሆኖኛል ለኡል ማምለኪያ ሆኖኛል ለኡል ማምለጫ ሆኖኛል ኢዛቤት የጀማይክ ጂጄ ቢዘምር ይያለች ለከማታ ካባቶ አውርታ መታለች አሁን ከበጭቶ ያለፈ ጌታ እንዲልጃል እንጂ ዘምሪ እስቲ አሜን እሰይ እሺ እኔም በስቲ ከዚህ በኋላ ይቀባለው ይወጣለው ይቀባለው ይወጣለው እኔ ያለው በእኛ ቤት መርገም አይሰራም እኔ ያለው በእኛ ቤት መርገም አይሰራም በእኛ አዳነች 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 ሲስተር እናት ይሆናልቹ ምራብ አባያ እናት ያለቹ አ ሄለንስ ሄለንቹት አንቺ ለነሽ ከአባትሽ ከእናትሽ ካንቺ አይደለም ጌታ ልጅ ሄለን ከዚህ በኋላ ይገልጥሻለሁ እችን ሊትራሊ ተናገሩ ጌታ ነው አሜን ይወጣለሁ እወጣለሁ ይገለጣለሁ ይገለጣለሁ እስራኤል ያ እስራኤል አው ቸርቹስ ከኔ ጋር ወርሺፕ ምሰራዞ ነው አው አሁን ለሷ እንዴ በስሚ ቢያት ስሚ ማም ልክ ዛሬ አመት ቆንጆ ወንድ ልጅ ደስ ያለ ለጌታ እንደገና ክብር ለታ ወልቃይ የሚያጎዳ ንባጦናና ጋዲ ቃዲያ ጋዲያ ጋስቲሰና ሄጌ ካሃጌ ካኡባይ ካአታና ስንተው ስንተው ማሻ ሳይወንተና ወልቃይ ተወሳጋ ወልቃይ ተወሳጋ አረባ እርቄ ተሪዮጌ ሀጋ አሁን ሰሞኑ ከሷ ትገናኛላችሁ በአካል በስልክ እንጂ በአካል አትገናኛም ትገናኛም ብርቱካንስ ብርቱካን ጓደኛዬ ናት እሺ ቆይ እግዚአብሔር አንተ አንድ ቤት ያዘጋጃል አሜን ባንተ ቤት ሐሙስ በቋምለት አምልኮ ማታ ልጀምር አሜን አሁንም አለ ኪንዶ ላይ ያለው JW ቸርች እኔ ጋር ነው ያለው ሐሙስ አምልኮ አለ ኪንዶ ያለው ቸርች እኔ ለጌታ ክብር ጭብጨባ አለ ታደስ ያለው ነባይ ጀግ ከነቃለ አርባ አለኝ ክናም ያለኝ ሐሙስ ግን ባንቴ ቤት ውስጥ እኔ ይቀርማለሁ ለኦሲ ወሶ ለአምልኮ የሚመች ሰፊ ቤት ይሰጣችሁ ኩሽ ያማነ አይታ ደሻ የሚያናይ ልጸልላችሁ የራሳችሁ የሆነ ሀገ ቸርች የግቢ ይጊዮጋ ሰፊ ቤት አሜን ለአምልኮ የሚመች አሜን ለፓስተሮች የሚመች አሜን አራቤታቹ ላይ የለክሶ ሳይሆን የአምልኮ ይሆናል ሺሆና እናንተ ሁላችሁ የተባረከ ፋሚሊ ሆናችሁ የምትቀርቡት አሜን ተራቦታ አትገኙም አሜን አንቺ ከኢትዮጵያ ውጪ ትወጪያለሽ አሜን ታገለግያለሽ አሜን ጎበዝ ተማሪ ትሆኛለሽ የኔ ዓለሜ አንተ ክብር ነው የኔ ዓለሜ አንተ ክብር ነው